ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ያው ድንች በካሮት እና ፎሰለ ያለው ቀይ ስር ያለው በጣም ቆንጆ አትክልት ነው። እንደ እኛ ሁላችንም የተለያየ በቤታችን ምን ሰራለ እኔም ምሰራው ነው ምሰራላችሁ የራሴ ሙያ ነው ምሰራላችሁ። በጣም ተወዱታላችሁ። ምርጥ ነው። በዳቦ ከፈልጋችሁ በእንጀራ ምትበሉት ነው ምሰራላችሁ። ምን እንዳለኝ እዚህ ጋር የተደረደሩ ነገሮች አሉ ገልጻለሁ። እሺ እዚህ ጋር ያሉትን ነገሮች እገልጻለሁ። እዚህ ጋር ቀይ ስር አለኝ፣ እዚህ ጋር ደግሞ ፍሬሽ ቃሪያ አለኝ፣ እዚህ ጋር ፍሬሽ ነጭ ሽንኩርት አለኝ፣ እዚህ ጋር ሽንኩርት ያስፈልገናል፣ ካሮት አለኝ፣ ፎሰለ አለኝ፣ ድንች አለኝ። ድንችን በደንብ ጠቡ። ቀጣዩን ስራ አብረን እናያለን። እሺ መጀመሪያ ምን እናደርጋለን? ዘይት እናገላለን ልክ እንደ ጥብስ። ከዛ ፎሰለያችንን ለ4 ደቂቃ እንጠብሰዋለን። ከዛን ይሄንን ለ4 ደቂቃ ከጠበስን በኋላ አጥለን ወደ ሌላው ስራ እንሄዳለን። እሺ ይሄው እንደዚህ ተጠብሷል። ምን እናደርጋለን? ሶፍት እንዲናዘጋጅና እናጠለዋለን ማለት ነው። ከዛ ዘይታችንን ብዙውን ያው እንቀንሳለን። ከዛ ሌላውን እንጠብስበታለን፣ ሌላውን እንሰራለን ማለት ነው። ቀጣዩን ስራ አብረን እናያለን። እሺ ያው ዘይታችን አጥለናል። ከዛ ምን እናደርጋለን? ድንቻችን ትልቅ ስለሆነ ድንቼን እንጠብሳለሁ ለ4 ለ5 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ ድንቻችን ገና እየተጠበሰ ነው። ነጭ ሽንኩርትና ሽንኩርቱን ያልጨመርኩትኝ ይቃጠልብናል አሁን ብንጨምረው ማለት ነው። ከዛ ምን እንጨምራለን? ቀይ ስራችንን እንጨምራለን። እሱን ለ4 ደቂቃ እንጠብሳለን አብረነው። ከዛ ቀጣዩን አብረን እናያለን። እሺ ያው ቀይ ስሩ ድንቹ እየተጠበሰ ነው። ገና ይቀራል። ምን እንጨምራለን አሁን? ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። እሱንም ለ4 ደቂቃ እንጠብሰዋለን። እሳታችሁን ቀንሳችሁ ጥበሱ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሱ እዚህ ጋር ደርሰዋል። ምን እንጨምራለን? ካሮታችንን እንጨምራለን፣ ጨው እንጨምራለን። ከዛ እሱን ለ6 ደቂቃ እንጠብሳለን ካሮታችንን ከድንቹ ጋር ከቀይ ስሩ ጋር። ከዛ ምርጥና አሪፍ ይመጣልናል ማለት ነው። ከለር ሆኖ ሲያምር ከ6 ደቂቃ በኋላ ቀጣዩን አብረን እናያለን። እሺ ይኸውላችሁ ዋው እንዴት እንደሚያምር በስሎ ምርጥ ሆኖ ምን እንጨምራለን? ቅድም የጠበስነውን ፎሰለያችንን እንጨምራለን። እሱንም ለ3 ደቂቃ አብረን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ፎሰለያችን ለ3 ደቂቃ ይሄው ተጠብሶ አብሮ ይሄው ከለርፉል ሆኖ ቆንጆ ሆኗል። ቃሪያ እንጨምራለን፣ ፍሬሽ ቃሪያ። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ የዛሬ ቪዲዮ ከለርፉል ሆኖ እንደዚህ አምሮ ድንች ያለው ፎሰለ ያለው በጣም አሪፍ ምርጥና ቆንጆ ነበር። ካሮት አለው እንዴት እንደሚያምር ይሁት፣ ቤትሩት አለው።
በጣም ቆንጆ ነው ብዙዎቻችሁ ሲምፕልና ቀላል ስላላችሁ የሰራውላችሁ እኔ በጣም ወዶ ምግብ ነው እናንተም ሰርታችሁ ተመገቡ በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር ቪዲዮን ሼር አድርጉ ላይክ አድርጉ ሰብስክራይብ አድርጉ ለደጋፊዎች አመሰግናችኋለሁ የዛሬ ይሄ ነበር ቪዲዮ ቻው